كبرنا اغزابير يهون اغزابير تلقنا وطياقي بزو جي متچي نبره نغرغن انكو قلشين كله يميفتا اغزابير سمو كف كف يبل ينن شانل يمولالين لجي نو ياوقكوتن بقرب غزي نه متاو كاديس ابا نو ل 15 قمولو مغم مبلات علچل انا مالي بيت حكيم بيت جي سيلهن ارتو يي مسترو ليلا نو نبره املاو انا طاتين كتچي سايو لك اند ليلا نغر كوست شفتا نغر نو يالو انا كبيت وسط اموكسا سيلين يوسدكو بنبره لبسكرنت جوالوي عند وسدنا قانون مولوسن لما بابل ولالوي لمن ليسون ايمرو لمطبق اني كن مسترو غبطونيال يطلات اسرار اندونه مالت طلعتنا اندمطاوين بطام مشتو بي نبر شاشمني لا درسل ماكيناو زما قومتتو باغاطامي بچلما يزو يمطا اكابابيونم علاقم بتقماني درسكوت اندمطاوين بزو القويم نبي بزي غاسي وتا لبسون هناكاوت ناكچي غورو ريلا شو گيتاو هي مستر مندنو بييسل اغزابير وداونو ايه نغر منم نغر يلم አሁን እንዲሁም ለማረጋጋት ወጥቼ ቆቆር በልቼ ነው የመጣሁት የሚገርማችሁ ነገር እለሚባል ነገር በልቼ አላቀም ሶስ ቀሙሉ እላል በላም የምሰራይ ፋብሪካ ስራ ነው ውሃ መጠጣት አልችልም እና ስራ አድሬ ነው እዚህ ቦታ የመጣሁት ለሁላችሁም እግዚአብሔር በየአቅጣጫው ይሄንን ነገር ያድርግላችሁ ጥያቄያችሁን እሱ ይመልስላችሁ ትንሽ ነገር ይመስላል ነገር ግን ለኔ በጣም ከባድ ነው كبر لاغزابير يقول امسكن الله هللتا كبر لغيتا چبچبا اسكيات سموسكي كبر ليسوس يقول دادي ايه اغزابير سو يميلن ازي بتام اني ادا نبربني بزو بر يميكفلو نغر نبرني گن كشاشمنه يمطو سوچ ازي بالفو سامنت كنبراچو እዚህ ደስ የሚል አገልግሎት ጊዜ ነበር የዛን ሰዓት እዚህ ብር ተሰብስበልኝ ከዛም በኋላ እዳይን ከፈልኩት እግዚአብሔርን ላመሰግን ነው የመጣሁት ይያለኝ ስሜ ወንቀላዊ መሪውን ኃይሉ ይባላልኝ የመጣሁት ከወላይታ ነው በጣም አገልጋይ ሆኜ በሆነ ነገር እዳ ገባብኝና 10 ሺህ ብር ለከፍል ይያለው በቀን 20 ከመሽቱ 2 ሰዓት ላይ ገንዘቡን ይዤ ቀርባለሁ ብዬ ስል ምንም በእጄ የለም 3000 ብር ብቻ ነኝ በአካውንት ያለች ከዛ በኋላ በጣም ተጨነኩና እስቲ በዚህ ጉዳይ ላይ እግዚአብሔርን እጸልያለሁ እኔ ታቦር ተራራ ላይ ወጥቼ እግዚአብሔርን መጠየቅ አለብኝና ሄዳለሁ ብዬ ለባለቤቴ ቤት ነግሬ ወደዚህ መጣሁ መጥቼ በእግዚአብሔር ፊት ተራራ ላይ ስጸልይ ቆየውና ወደዚህ ቸርች ሲገባ የእግዚአብሔር ሰው እስራኤል አልነበረም ሶስት ነቢያት ነበሩ ከሻሽመነ ተጋብዘው የመጡ እለተ አርብ ነው ቀን 19 ነው ባልፈው በአምስተኛ ወር ቀን 19 ላይ ነበር ከዛን ልክ ከመሽቱ 2 ሰዓት አካባቢ የእግዚአብሔር ሰው ወንገላዊን ከአዋሳ ውጪ ነው መጣው በጣም ተጨንቃል በዚህ ጉዳይ እግዚአብሔር መናገር አለብኝ ብለሃል ወንገላዊን ብሎ ሲልናገረኝ እኔ ነኝ ብዬ ተነስቼ መጣው ከዛ በኋላ ባግሎተ ዙሪያ ያለውን ነገር ሁሉ ካገለገለ በኋላ እዳ እንዳለብኝ ጌታ መንፈስ ቅዱስ ያሳየኛል ብሎ አለኝ እነት ነው እዳ አለብኝ በዛ ጉዳይ ነው ተጨንቀይ መጣሁት ብዬ ነገርኩት ከዛ በኋላ የዚህ ሰው ይሄ አገልጋይ ሆኖ ወንገላዊ ሆኖ ባለዳ መሆን የለበትም ብሎ ስለኔ ገንዘብን እንዲያሰባስቡ አደረገ ገንዘቡ ተሰበሰበ ምንም አልቆጠሩም በፖስታ አሽገው ሰጡኝ ጸልዮልኝ ላኩኝ ሄጄ ቤት ገብቼ ፖስታውን ቀድጄ ሲቆጠር ገንዘቡ 7753 ብር ነው ክብር ለጌታ ይሁን ሃሌሉያ የእግዚአብሔር ስም ለዘላለም የተባረከ ይሁን እንደገና እግዚአብሔርን ባርኩት ስለኔ ክብር ለኢየሱስ ይሁን በዚያን ሰዓት ምንም እኔ ነገ 20 ላይ ከመሽቱ 2 ሰዓት ላይ ገንዘቡን ይዤ ቀርባለሁ ብዬ ስል በእምነት ነው ምንም በእጄ 303 ብር ብቻ ናት አካውንትም አለ ከዚህ ቸርች የተሰበሰበ ገንዘብ ያስገባሁት ቼክም አለ ለሰውየውም ሰጠሁትም አለ አሁን ቦርሳዬ ውስጥ እግዚአብሔር አምላክ ረዳኝ በእምነት ነገ ይከፍላል 20 ላይ ይከፍላል አልኩኝ ልክ 20 ከመሽቱ 2 ሰዓት ላይ ይከፍላል ብዬ ያያለው አርብ ከ19 ከመሽቱ 2 ሰዓት አካባቢ ነው በዚህ ቦታ ገንዘብ የተሰበሰበልኝ እግዚአብሔር ይመስገን አሁን ከዕዳ ነፃ ነኝ እግዚአብሔር አምላክ እናንተንም እንደዚያው ይጎበኛችሁ
የእግዚአብሔር የበረከት እጅ በእናንተም ላይ ይዘረጋላችሁ ከደም ኢዳ ቢሆን ከስጋዊ ኢዳ ቢሆን እግዚአብሔር ነጻ ያወጣችሁ መልክ ተንጨርሻለሁ ጌታ ይረዳኝ ይሄን ነው እልልታ ጭብጨባችሁ ከፍ ይበልስ ለዚህ ጌታ ለሶስት አመት ያክል መራመድ አልችልም ነበር በጣም እግሬን ያመኝ ነበር እና ትላንትና አንተ ከጸለይክልኝ በኋላ በጣም አሁን መራመድ መንቀሳቀስ ይችላል ያለሽ ጌታ ይባረክ እኔ ወደዚህ የመጣሁት በእግሬ ምክንያት ነውና በጣም ታመሜ ነው ሶስት አመት ከወድቄ ነው ኮፕሬሽን ካረኩ በኋላ በጣም ያመኝ ጀመረ እና ቤት ውስጥ ነው የተቀመጥኩት በጣም ተቸገርኩኝ አሁን ወደዚህ መጣሁኝ የእግዚአብሔር ሰው በስሜ ነው ጠርቶኝ ውጪ ነበር የነበርኩት እንዳው በስሜ ጠርቶኝ ያጥንት ካንሰር እንደሆነ ነው የጸለየልኝ የነበረው እና ሁልጊዜ ሐኪሞቹ ሁልጊዜ ከላይ ነው የሚያዩት እኔ ግን የሚወጋኝ ውስጡ አጥንቱን ነበር ወጥንቱን ውስጡን ያምበር የሚያመኝ አሁን ለሊት ራሱ በጣም ወክቶኝ ነው የሚቀሰቀሰኝ ጮኬ ነበር መነሳው አሁን ያ ነገር የለም በውስጡ የሚወጋኝ ጠፍቶልኛል ጌታ ይባረክ እግዚአብሔር ስም የተባረከ ይሁን እናንተንም እንደዚሁ እንደመጣችሁ ባዶጃችሁ እንደማትሄዱ መኑ እንዴት መጥቼ ባዶጄን ሄዳለሁ ምንም ነገር ለመጣውበት ሳይፈጸም ይያልኩ ነበር እግዚአብሔር ነገሮችን ፈጽሟል ስሙ የተባረከ ይሁን የእግዚአብሔርንም ሰው አብዝቶ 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 ይባርክልን በአራቱም ማዕዘን ያስፋው ዓለምን ይውረስ የሱ ያድርጋት በጣም በጣም ሲበዛ እግዚአብሔር ሰው ውድድድድድ አረጋሃለሁ እልልታችሁ ጭብጨባችሁ ከፍ ይበልስ ለዚህ ጌታ እግዚአብሔር ሰው እነኚ ባልና ምስት ናቸው የሚሉት ነገር ትላንትና እዚህ በስም ተጠራን ከዛም በኋላ የተበተነው ነገራችሁ ሁሉ ሆኗል ተሰብስቧል ተከማችቷል በቃ ከዚህ በኋላ አትጨነቅም ተብሎ መልክ ተነገረ ደምም ሆኖልናል ሁሉም ነገር ተሰብስቦልናል ብሎ ወደዚህ ለምስጋና መጥቷል እልልታ ጭብጨባችሁ ከፍ ይበልስ ክለ እግዚአብሔር አምላካችን ስም ለዘላለም ይባረክ እኔ የመጣውበት ሻኪሶ ዋጮ ዲማክ የምትባል ሰፈር ነው መጣውት ወንገላዊ ወጋሶ ካሳ ነኝ ከመጣውበት 15 ቀን ነው በዚህ በ15 ቀን ውስጥ ምንም ማልስ መልእክት አላገኘው በዚህ በሁለት ሳምንት ውስጥ ጌታን ለማምለክ ወደዚህ ሲመጣ ወንበሪን በማጣት በእግዚአብሔር ፊት መጽሐፍ ቅዱስ ወደ ላይ አንስቼ እስራኤልን የቀባ አምላክ አንተ ከሆንክ የኔ ነገር ሳልናገር እኔ አልሄድም አልኩና ወጣው ከዛም በኋላ እኔና ባለቤቴ ትላንት ነው መጣች በዚህ ጉባኤ መካከል መጨረሻ ላይ ነው የተቀመጠነው የኛ ነገር ተናገር ብዬ እኔ ወደ ታልታለ የምትባል ቤተ ክርስቲያን ወደዛ ለመግባት ሶስት አይነት ደብዳቤ አጽፌ ይዤትኩት ወረቀት አልቀበልም ብሎ ወደ እግዚአብሔር መንግስት ወጣለው ብዬ በዚህ ታቦር ተራራ ላይ ነው 15 ቀን በጸሎት ላይ ቆይቼ አመልካለሁ ወጣለሁ አመልካለሁ ትላንት ጧት መጀመሪያ ጊዜ መልእክቱ ያገኘው እኔና ባለቤቴ ኢየሱስ ጌታ ነው የኛ ነገር እንዴት እንደተበታተነ እሱ አያውቅም ነገር ግን እግዚአብሔር ሆይ አንተ ተናገር እውነተኛ ፍራጅ ኮንክ ዛሬ በዚህ በእግዚአብሔር ሰው ማግኘት አለብኝ አለ አገልግሎቴ ተበተነ ሊፋቴ ሁሉ ተበተነ አምስት ቤተ ክርስቲያን በእጀ ሰርቼ ነው ካለው በሰፈሪ ወጣሁት ትልቅ እውነተኛ መረጃ ይዤ ነው ወጣሁት በስተት አልወጣሁም እግዚአብሔር ሆይ ፍራጅ አጣው ብዬ መጣሁ እግዚአብሔር ፈረደ ጌታን አመስግኑ Hallelujah! Jesus, yadinal! Elal ta'jib chabachu kafi bal iski lezi yeta.